በኮልፌ ቀራኒዮ ክፍለ ከተማ 165 በ2014 የበጀት ዓመት የተጀመሩና ግንባታቸው የተጓተተ ነባር ፕሮጀክቶች ተመረቀው ለአገልግሎት ክፍት ሆነዋል። ፕሮጀክቶቹን የመረቁት የአዲስ አበባ ከተማ ከንቲባ አዳነች አቤቤ በአንድ ቀን ብቻ በተለያዩ ክፍለ ከተሞች ከ831 ሚሊዮን ብር በላይ ወጪ የተደረገባቸው ፕሮጀክቶችን ወደ ሥራ ማስገባት እንደተቻለ ተናግረው ፕሮጀክቶቹ የሕዝብን ጥያቄ መሠረት አድርገው መገንባታቸውንም አስታውቀዋል። ዛሬ ለአገልግሎት ክፍት ያደረግናቸው ፕሮጀክቶች ከ831 ሚሊዮን ብር በላይ ወጪ የተደረገባቸው በቁጥራቸውም ከመቶ በላይ ይሆናሉ። እነኚህ ፕሮጀክቶች በአብዛኛው በምርጫ ወቅት በህዝባችን ጥያቄ ሲቀርብባቸው የነበሩ እኛም የህዝባችንን ጥያቄ አዳምጠን በተግባር ምላሽ የሰጠንበት ነው። የከተማ አስተዳደሩ ቀደም ብለው የተጀመሩና አዳዲስ ፕሮጀክቶችን በፍጥነት በማጠናቀቅ ለህዝብ ተጠቃሚነት እየዋለ እንደሚገኝም ነው ከንቲባ አዳነች አቤቤ የተናገሩት። ሁሉም ፕሮጀክቶች ባለፈው ዓመት የተጀመሩ አልነበሩ፣ ከለውጡ በፊት የተጀመሩ ጭምር ነበሩ። በተለይ አንዱ የፖሊስ መምሪያ በዚህ ልክ የሚጠቀስ ነው። ሁልጊዜ እንደምንለው በባለፈው እንደ ተሞክሮ ሊወሰድ የሚችል መልካም ነገር ካለ እናስቀጥላለን፣ እንማርበታለን፣ ጎደሎ ካለ እንሞላለን፣ ጥፋት ካለ ደግሞ እናርማለን ብለን ቃል ገብተን በፓርቲያችን ፕሮግራም ማስቀምጠን እንደምንናገረውና ለህዝባችን ቃል እንደምንገባው በተመሳሳይ ሁኔታ አዳዲስ የህዝባችንን ጥያቄ በመመለስ ቀድሞ ደግሞ የመልካም አስተዳደር ችግር የሆኑትን በማረምና ጎደሏቸውን በመሙላት ለህዝባችን የላቀ አገልግሎት መስጠት ተጠናክሮ መቀጠል የሚገባው ይህንኑ እያደረግን ያለንበትም ማሳያ ነው። ፕሮጀክቶቹ የህዝብ በመሆናቸው ህዝቡ ሊገለገልባቸው እንደሚገባ የተናገሩት ከንቲባ አዳነች አቤቤ በ2015 የበጀት ዓመትም በርካታ ፕሮጀክቶች ወደ ግንባታ እንደሚገቡ ተናግረዋል። የኮልፌ ቀራኒዮ ነዋሪዎች ዛሬ የተገነቡላቸው እነኚህ ወደ አገልግሎት የሚገቡ ፕሮጀክቶች ከዛሬ ጀምሮ የህዝብ ናቸው። ህዝቡ ሊንከባከባቸው፣ ህዝቡ ሊገለገልባቸው ይገባል። ወደፊትም ቢሆን መንግስት ጥያቄያችሁን ለመመለስ ወደኋላ የሚለው ምንም ነገር እንደሌለ በማወቅ መንግስት ላይ ያላችሁን እምነትና ተባብሮ የመስራት ዛሬ አዲስ አበባ ላይ በትልቅ ምሳሌ የሚጠቀስን ይህንን እሴት ከፍ ማድረግ ይገባል። ለ2015 ብዙ ፕሮጀክቶችን አቅደናል። ቃላችንን ጠብቀን በእጥፍ ሩጫችንን ጨምረን በአመቱ መጨረሻ ከዚህ በሚበልጥ ስኬት እንደምንገናኝ እምነት አለኝ። የኮልፌ ቀራኒዮ ክፍለ ከተማ ዋና ስራ አስፈጻሚ አቶ ጀማል ረዲ በበኩላቸው የተገነቡት ፕሮጀክቶች ለክፍለ ከተማው ነዋሪዎች ብቻ ሳይሆን ለአጎራባች ከተሞች ነዋሪዎችም ግልጋሎት የሚሰጡ ናቸው ብለዋል። ዛሬ የሚመረቁ ፕሮጀክቶች ግንባታ በከተማና በክፍለ ከተማ ባለቤትነት በጥብቅ ክትትልና ቁጥጥር የተጠናቀቁ ፕሮጀክቶች ናቸው። ፕሮጀክቶቹ በተለይም የትምህርት እና የጤና ፕሮጀክቶች ከክፍለ ከተማችን ብሎም ከከተማችን ነዋሪዎች ባሻገር ለአጎራባች ከተሞች ነዋሪዎች ጭምር አገልግሎት የሚሰጡ በመሆናቸው የማህበረሰባችንን የቆየ ማህበራዊ መስተጋብር ይበልጥ የሚያጠናክሩ ከመሆናቸውም በላይ ለከተማችን ገቢ አዎንታዊ አስተዋጽኦ ያላቸው መኖሪያቸው የክፍለ ከተማ ከክፍለ ከተማችን አጎራባች ከተሞች የሆኑ ዜጎችንም ተጠቃሚ የሚያደርጉ በመሆናቸው ፋይዳቸው ፈርጀ ብዙ ነው። በክፍለ ከተማው ተመርቀው ለአገልግሎት የበቁት 165 ፕሮጀክቶች ከ511 ሚሊዮን ብር በላይ በሆነ ወጪ መገንባታቸውንም አቶ ጀማል ተናግረዋል። የፕሮጀክቶቹ አጠቃላይ ብር 511 ሚሊዮን 797620 ካርባ ሳንቲም ወጪ የተደረገባቸው በቁጥር 165 ሲሆኑ ለ2400 ዜጎች የስራ እድል የሚፈጥሩ 60 ሼዶች፣ ከ200000 በላይ ለሆኑ ህዝብ አገልግሎት የሚሰጡ የጤና ጣቢያ ማስፋፊያዎች፣ ለተማሪዎች ምገባ አገልግሎት የሚሰጡ 17 የመመገቢያ አዳራሾች፣ የጠንካራ ትውልድ ግንባታ መሰረት መጣያ የሆኑ የ18 ትምህርት ቤቶች ማስፋፊያዎች፣ እንዲሁም የነዋሪዎቻችን የረጅም ጊዜ ጥያቄ መልስ የሰጡ የስፖርት ማዘውተሪያ ስፍራዎች፣ የህፃናት ማቆያዎች፣ መጸዳጃ ቤቶች ወዘተ ይገኙባቸዋል። የአዲስ አበባ ከተማ አስተዳደር በ2014 የበጀት ዓመት አዲስ የተጀመሩና ግንባታቸው የተጓተቱ ነባር ፕሮጀክቶችን አጠናቆ ወደ ስራ በማስገባት ላይ እንደሚገኝ ይታወቃል።